ሰላም ውዴ ቴክባይ አብርሃም የዩቲዩብ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት ምርጥ የዩቲዩብ ኢንትሮ መስሪያ ነው። በጣም ተወዱታላችሁ። የሚገርም የኢንትሮ መስሪያ ነው። ምንም ኢንትሮዳክሽን አላበዛበትም። ውስጥ ገብተን ስንሰራበት በደንብ ይገባናል። ወደ አፕሊኬሽን ቴክባይ አብርሃም አሁን በቀጥታ ወደ ፕላይ ስቶር እንገባና በመጀመሪያ አፕሊኬሽኑን ከፕላይ ስቶር ወይም አፕልም ተጠቀሙ አይፎኖች ከአፕ ስቶር ታወርዱታላችሁ። እዚህ ጋር ሌጀንድ ብዬ ሰርች አደርጋለሁ። ሌጀንድ ስለው አኒሜተር ቴክስት ኢንትሮ ሜከር ይላል። የመጀመሪያውን ቲክ አረጋለሁ። እዚህ ጋር ኢንስታል ትታላችሁ። ኢንስታል አደረጋችሁ ያደረጋችሁ ደግሞ ኦፕን እንለዋለን ማለት ነው። ኦፕን ስለው ለክ አኒሜትድ ቴክስት ኢንትሮ ሜከር ተርን ዩር ያለ ይከተላል። ከዛ በኋላ ኢንትሮ ሜከር ለዋለሁ። እዚ ጋር የምታያቸው ሜኖች አሉ። ትሬንዲንግ ሚላለ፣ ኒው ሚላለ፣ ስፔሻል ሳጀስትድ አኒሜትድ ሚላለ። እነዚህ ሁሉ የተለያዩ በጣም ብዙ አኒሜትድ የሆኑ አኒሜሽኖች ናቸው። አኒሜትድ የሆኑ ኢንትሮዎች ናቸው። ስለዚህ ከነዚህ ውስጥ ዳውንሎድ ያደረግ በጣም የፈለግነው ዳውንሎድ ለማድረግ የሚያስፈልገን የኢንተርኔት ኮኔክሽን የሚያስፈልገን እነዚህን ብቻ አኒሜሽኖች ዳውንሎድ ለማድረግ ነው። በነገራችን ላይ እነዚህን ባናደርጋቸው በራሱ ባይ ዲፎልት የሚያመጣቸው ብዙ ነገሮች አሉ ማለት ነው። ለምሳሌ ያክል ፕላስ እንለዋለን። እነዚህን እንዳለተን ከዚህ ውስጥ መርጣለሁ። መረጥኩት ይሄንን እዚህ ጋር ፎቶ መርጣለሁ። ከኢንትሮአችን ቴክስቱን ከምንጽፍበት ስር ላይ እንዲመጣልን የምንፈልገውን ፒክቸር ማለት ነው። አለማድረግ ምን ይችላልን? ነካዋለሁ። ከዚያ ዩት ዩር ታይትል ሳብ ታይትል ሄር ይላል። ኤዲት ለዋለሁ። አሁን ሴቭ ካደረግነው ቻናላችን ስምም አይጽፈውም፣ ታች ላይ ያለንንም ስለ ቻናላችን አጭር ነገር እሱንም አይጽፈውም ማለት ነው። ስለዚህ ከዚህ ውስጥ ስታይሎችን መርጣለን። ልክ በዚህ መልኩ ይሁን፣ በዚህ መልኩ ይሁን፣ ስማችን ጽፎ ታች ላይ ታይትሉ፣ የቻናላችን ስም ጽፎ ልክ እንደዚህም አለ፣ ልክ እንደዚህም አለ፣ እንደዚህም እንዲሆን እንፈልጋለን። ስታይል ቱ የሚለው ጋም ሂደን ከዚህ የተሻሉ ደግሞ በጣም ደመቅ ደመቅ ያሉ ነገሮች አሉ፣ እዩዋቸው። ልክ እንደዚህ እያደረግን ከመረጥን በኋላ ቴክስት ለዋለው። ቴክስት ብዬ ዩር ታይትል የሚለው ጋር የኔን የቻናሌን ስም ወይም የእናንተን የቻናላችሁን ስም ትጽፋላችሁ ማለት ነው። ቴክ ባይ አብርሃም አልኩት የቻናሌ ስም። ከዛ ባክለውና ከዛ ዩር ቴክስት ሂር ቴክስት ታች ላይ መጻፍ የምንፈልገው ማለት ነው። ለምሳሌ እኔ መጻፍ የምፈልገው ከዘመኑ ጋር አብረው ይዘምኑ ቢሆን አብረው ይዘምኑ አልኩት። ከዛ በኋላ እዩት የሚመጣው ቴክ ባይ አብርሃም ይላል። ከታች አያችሁት ከዘመኑ ጋር አብረው ይዘምኑ ይላል። ስለዚህ እነዚህን የመሰሉ ፎንቶች አሉት፣ ፎንት ስታይሎች አሉት። የቴክስቱን ፎንት እንደፈለግን መቀያየር እንችላለን። እዚህ ጋር እንደምታያቸው እነዚህ ሁሉ ፎንቶች ናቸው። ከለርም አለ፣ እነሱንም መቀየር እንችላለን። አሁን ይሄኛው አኒሜሽን ይሄኛው የኢንትሮ ሜከር አኒሜሽን አልተመቸኝም፣ ስለዚህ ሌላ ነው የምፈልገው፣ ብዙ ሌላ ፈልጋለሁ ካላችሁ አኒሜትድ ላይ ትገቡና ፕላስ እንለዋለን። ፕላስ እንለዋለን ከዚያ በኋላ ልክ እንደዚህ ያመጣልናል ማለት ነው። ደርድሮ እዚህ ጋር በጣም መዓት ናቸው፣ መዓት ናቸው እነዚህ። ስለዚህ ከነዚህ ውስጥ እኔ ለምሳሌ ይሄንን መሞከር ፈለግኩ። እነዚህ አኒሜትድ ባክግራውንዶቹ ወይም አሁን ተጨማሪ ብዬ ከፈትኳቸው የሆነ ሰዓት ላይ ብቻ እነዚህን ጠቅ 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 አድርገን የዳውንሎድ ምልክቷን በአንድ አጠራቅመን ወይም ዋይፋይ ቦታ ሂደን ሊሆን ይችላል፣ ቤታችን ሊኖረን ይችላል። ከዚያ በኋላ ምንም የኢንተርኔት ኮኔክሽን አያስፈልግም። ሴቭ ለማድረግም ምንም ለማድረግም ለመስራትም የኢንተርኔት ኮኔክሽን አያስፈልግም። እነዚህን አኒሜሽኖች ካገኘናቸው ማለት ነው። ዲፎልቱ ካልተመቸም ብቻ ነው ይሄ
እንጂ የራሱ የዲፎልቱ ያሳየዋችሁ ብዙ አሉት። እናንተም ገብታችሁ ስትመክሩት ሌሎች ብዙ የምትወዷቸውን ታገኛቸዋላችሁ ማለት ነው። ከዛ ይሄ እንደዚህ ይጨርስልንና ከነዛው ውስጥ ይጨምርልናል አብሮ ማለት ነው። ቀድም ዲፎልት ስንነካቸው ከነበሩት ውስጥ ከዚህ በኋላ ይሄ ወደዛ ተጨምሯል። እኛ ፋይል ላይ እናገኛለን ማለት ነው። ከዚህ እንደምታዩት 100 ይልና የኛውን ወደዛ ሲያስገባው ነው። የኛው በጣም ስለሚፈጥን ምንም እንትን አይለውም። ዳውንሎድ ካደረገው በኋላ ወደ ፋይሉ በዚህ መልኩ ውስጥ ያስቀምጣል። ከዚያ በኋላ ያ ፋይል የት እንደተቀመጠ እናየው። ባክ እንለዋለን። አያችሁ ከዚህ ጋር አንድ ተጨምሯል ማለት ነው። እኔ ሁለቱን ነበር ስጠቀማቸው የነበሩት እነዚህ። ይሄኛው አለ አሁን ሶስቱ እዚህ ጋር ማለ እዚህ ጋር መጣያቸው። እነዚህ ሶስቱ ዳውንሎድ ያደረኳቸው ናቸው ማለት ነው። ስለዚህ እንደዚህ ከሰራን በኋላ አንድ የሚቀረን ነገር ዋተር ማርክ ማጥፋት ከፈለግን እዚህ ጋር እንደምታያችሁ ከቪዲዮ ስር ላይ ወይም እዩት ዋተር ማርክ ሪሙቭድ ቪዲዮ ቱ ሪሙቭ። አሁን ዋተር ማርኩን ሪሙቭ ለማድረግ ቪዲዮ እዚች ጋር ያለችውን ዋተር ማርክ ቪዲዮ ለተወሰነ ሰከንድ አይተን ሪሙቭ ማድረግ እንችላለን። ሳናይ ደግሞ እዚሁ ላይ እንዳለ መቀጠል ይችላል ማለት ነው። አሁን እኔ እዚህ ጋር እንደምታዩት ሌጀንድ ብሎ የዋተር ማርክ ምልክት አለው። እኔ አሁን እሱን ሪሙቭ ለማድረግ This is the Bible. It's more than something you read. Although you can do that too. But now it can also read to you. Show you timeless stories in a whole new way. Or even help you share what you've learned with someone you know. Read, listen, watch, share. Now you can do all of that and more. Because now the Bible is an app. Download it for free at bible.com/app. ከዚያ በኋላ ኤክስ እንለዋለን። አያችሁ ከዚህ ጋር ምንም የለም። አሁን እዚህ ጋር ምንም ቀድመ እዚህ ጋር ነበረው አሁን ደግሞ ምንም የለም። ስለዚህ ጠፍቷል ማለት ነው። ከዚያ መጨረሻ ላይ ሌሎች ብዙ ተጨማሪ ነገሮች አሉት። ሴቭ እንለዋለን። ስንጨርስ ሴቭ እንለዋለን። ከዚያ በኋላ ሪዞሉሽን ያስመርጠናል። 720x1080 ይለናል። እኔ በ1080 HD ነው የምፈልገው አልኩ። ስለዚህ በ1080 HD አደረኩት ማለት ነው። ሶ ይሄ ይጨርሳል። ወደ ቪዲዮአችን ውስጥ ያስቀምጥልናል ማለት ነው እንደ ሌሎች ፋይሎች። ስለዚህ ምርጥ ኢንትሮ ሰራን ማለት ነው። ሌሎች ብዙ የሰራኋቸው ቪዲዮዎች አሉ። ሰብስክራይበር ሚሊዮን ኢፌክት እንዴት መጨመር እንዳለብን በቀላሉ አንድ ደቂቃ በማይፈጅ ሁኔታ ሰርቻለሁ። ሶፍትዌሮችን እንዴት በቀላሉ ዳውንሎድ ማድረግ እንደምንችል ብዙ በጣም ቆንጆ የምትወዷቸው ቪዲዮዎች ሰርቻለሁ። ቻናሉን ገብታችሁ ማየት ትችላላችሁ። ቴክ ባይ አብርሃም ብላችሁ ቻናሉን ከወደዳችሁት ላይክ ሰብስክራይብ ማድረጋችሁ እንዳትረሱ። መልካም ጊዜ ይሁንላችሁ። ባይ